ጤነስጥልኝ ተመልካቾቻችን ከፕራይም ሚዲያ የለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁ መቆየው ኢየሩሳሌም ቶሎሳ ነኝ። አብራችሁን ቆዩ። በኢትዮጵያ አንድ ሀገር በቀል ኩባንያ በቅርቡ የኮቪድ-19 መመርመሪያ ኪቶችን የማምረት ስራ እንደሚጀምር ጠቅላይ ሚኒስትር አብይ አህመድ ተናገሩ። በሀገሪቱ ኮቪድ-19ን የመመርመሪያ አቅም መጠናከሩን የገለጹት ጠቅላይ ሚኒስትር አብይ አህመድ ኮቪድ-19ን ከመመርመሪያ 1 ሚሊዮን ኪቶች 50% በቅርቡ በሀገራችን የማምረት ስራውን ከሚጀምረው ሀገር በቀል ኩባንያ ተረክበናል ብለዋል። የተለገሱት የመመርመሪያ ኪቶች በአሁኑ ወቅት ወረርሽኙ በከፍተኛ ሁኔታ መዛመቱን ተከትሎ ዕለታዊ የመመርመሪያ አቅምን እንደሚያሳድጉ ጠቅላይ ሚኒስትር አብይ አህመድ በፌስቡክ ገጻቸው አስፍረዋል። በተያያዘ ዜና ኢትዮጵያ 382000 በላይ የኮሮና ቫይረስ ምርመራ በማድረግ በአፍሪካ ከደቡብ አፍሪካ፣ ሞሮኮና ግብጽ በመቀጠል አራተኛ ደረጃን ይዛለች። የኮሮና ቫይረስ ስርጭት በፍጥነት እየጨመረ በመምጣቱ ምርመራ በማድረግ የስርጭት አድማሱን ለመቀነስ ሀገራት ጥረት ማድረጋቸውን ቀጥለዋል። ኢትዮጵያም የቫይረሱን መስፋፋት ለመግታት ከወሰደቻቸው እርምጃዎች መካከል ለቫይረሱ ተጋላጭ የሆኑ የህብረተሰብ ክፍሎችን በስፋት መመርመር ሲሆን በዚህም ከምስራቅ አፍሪካ ቀዳሚ ሆናለች። እንደ አፍሪካ የበሽታዎች መከላከያና መቆጣጠሪያ ማዕከል መረጃ ኢትዮጵያ በመመርመር ቁጥር ከአፍሪካ ሀገራት ብዙ የመረመረች አራተኛው ሀገርም ሆናለች። በ2013 በጀት አመት ለ3 ሚሊዮን ዜጎች የስራ እድል ለመፍጠር መታቀዱ ተገለጸ። ይህም የተገለጸው ጠቅላይ ሚኒስትር አብይ አህመድ ዛሬ ከኢንቨስትመንትና ከስራ እድል ፈጠራ ብሔራዊ ኮሚቴ ጋር ባደረጉት ውይይት ነው። በውይይቱ ላይ ባለፈው አመት 3 ሚሊዮን የስራ እድሎችን ለመፍጠር ታቀዶ በሀገር አቀፍ ደረጃ በግብርና፣ በኢንዱስትሪና አገልግሎት ሰጪ ዘርፎች 3,387,070 ጊዜያዊና ቋሚ የስራ እድል መፈጠሩን የስራ እድል ፈጠራ ኮሚሽን አስታውቋል። 330,000 የስራ እድሎች ኮቪድ-19 ጫና ያሳደረባቸው ቢሆንም ጉዳቱ የተገመተውን ያህል አስከፊ አይደለም ተብሏል። ለመጪው አመትም በተመሳሳይ 3 ሚሊዮን የስራ እድል ለመፍጠር መታቀዱን የገለጹት ጠቅላይ ሚኒስትሩ እስካሁን የተገኘው ስኬት ማስቀጠል እንደሚገባ ተናግረዋል። የትራንስፖርት ሚኒስቴር በተጠናቀቀው በጀት አመት የትራፊክ አደጋ 17% መቀነሱን አስታወቀ። ሚኒስቴር መስሪያ ቤቱ ባካሄደው የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ላይ እንደተገለጸው በ2011 በጀት አመት የተመዘገበው 4597 ሞት ባጠናቀቅነው በጀት አመት ወደ 3400 ዝቅ ብሏል። በበጀት አመቱ በሀገር አቀፍ ደረጃ እንደርሳለን በሚል መሪ ሐሳብ በመገናኛ ብዙሃን በተለያዩ መድረኮች በህግ ማስከበርና በመንገድ ደህንነት ዘርፍ በተሰሩ ስራዎች አደጋው መቀነስ መቻሉን ነው ሚኒስትሩ የገለጸው። ዘገባው ኢትዮጵያ ዜና አገልግሎት ነው። ጨፌ ኦሮሚያ የክልሉን የ2013 በጀት አመት 90 ቢሊዮን ብር አጸደቀ። ጨፌው ላለፉት 2 ቀናት በ2013 በጀት አመት ረቂቅ እቅድና በሌሎች ጉዳዮች ላይ መክሯል። በዚህም የምክር ቤቱ አባላት ለ2013 የስራ ዘመን ለክልሉ ስራና አገልግሎት የቀረበውን የ90 ቢሊዮን የበጀት ረቂቅ ላይ ከተወያዩ በኋላ አጽድቀዋል። በተጨማሪም በ2013 በክልሉ ስራ ላይ የዋለው 8.73 ቢሊዮን ብር ወጪ ሆኖ እንዲከፈልም ጨፌው ወስኗል። ጨፌው በማጠቃለያው አጀንዳው በተለያዩ ምክንያቶች በፌዴሬሽን ምክር ቤት ውስጥ በስራ ላይ የሌሉ 3 አባላትንም በአዳዲስ አባላት ተክተዋል። በተጨማሪም 3 ሹመቶችን አጽድቋል። መረጃው የጨፌ ኦሮሚያ ድረገጽ ነው። በተያያዘም በክልሉ በቅርቡ የወደሙ ኢንቨስትመንቶች ተመልሰው እንደሚገነቡ የኦሮሚያ ክልል ማረጋገጫ ሰጠ። የኦሮሚያ ብሔራዊ ክልል ምክትል ፕሬዝዳንት ወይዘሮ ጫልቱ ሳኒ እነዚህ የኢንቨስትመንት ተቋማት የፌዴራል መንግስት፣ የክልሉ መንግስት እና ባለሀብቶች ተባብረው ወደ ነበሩበት ይመልሷቸዋል ብለዋል። በኢንቨስትመንት ልማት ላይ ውድመት ያደረሱ ግለሰቦች ለህግ የማቅረብ ተግባር ተጠናክሮ መቀጠሉን የገለጹት ወይዘሮ ጫልቱ በክልሉ ለሚገኙ ግዙፍ ኢንቨስትመንቶች ልዩ ጥበቃ የማድረግ ስራ ለመተግበር እንቅስቃሴዎች መጀመራቸውንም ገልጸዋል። ባለሀብቱ ያለምንም የስነ ልቦናና የጸጥታ ችግር ስራውን ማከናወን እንዳለበት የሚያሳሰቡ ሲሆን በዘንድሮ አመት በርካታ የኢንቨስትመንት ማሻሻያዎች፣ መመሪያዎችና ደንቦች ጸድቀው ወደ ስራ እየተገባ ነው ብለዋል። በዚህም በመጪው አመት በክልሉ ኢንቨስት ማድረግ ለሚፈልጉ ባለሀብቶች ምቹ ሁኔታዎች መፈጠራቸውን ነው የጠቀሙት። ተመልካቾቻችን አሁን ደግሞ ቢዝነስ ነክ ዜናዎችን እናደርሳችኋለን። የኦሮሚያ ህብረት ስራ ባንክ በበጀት አመቱ 1.9 ቢሊዮን ብር ማትረፉን ገለጸ።
ባንኩ ከታክስ በፊት ያገኘው አጠቃላይ ትርፍም ካለፈው አመት ጋር ሲነጻጸር 102% ጭማሪ ያሳይቷል ተብሏል። የባንኩ አመታዊ ገቢም 52.9 ቢሊዮን ብር እንደደረሰ ነው ባንኩ ያስታወቀው። ተቀማጭ ገንዘብም በተመለከተ በበጀት አመቱ 9.3 ቢሊዮን ብር ተሰብስቦ ያጠቃላይ የባንኩ የተቀማጭ ገንዘብ መጠን 45.5 ቢሊዮን ብር ማድረስ መቻሉ ተገልጿል። የብድር መጠኑም 34.2 ቢሊዮን ብር ስለማድረሱ ባንኩ ጨምሮ ያሳወቀ ሲሆን አጠቃላይ የተከፈለ ሀብቱ 3 ቢሊዮን ብር መድረሱን አመልክቷል። በተጨማሪም ባንኩ የደንበኞቹን ቁጥር 6.2 ሚሊዮን አድርሻለሁ ያለ ሲሆን በበጀት አመቱ 31 አዳዲስ ቅርንጫፎችን በመክፈት አጠቃላይ የቅርንጫፎች ቁጥር 420 መድረሱን ገልጿል። ተመልካቾቻችን አሁን ደግሞ ቢዝነስ ነክ ዜናዎችን እናደርሳችኋለን። የኦሮሚያ ህብረት ስራ ባንክ በበጀት አመቱ 1.9 ቢሊዮን ብር ማትረፉን ገለጸ። ባንኩ ከታክስ በፊት ያገኘው አጠቃላይ ትርፍም ካለፈው አመት ጋር ሲነጻጸር 102% ጭማሪ ያሳይቷል ተብሏል። የባንኩ አመታዊ ገቢም 52.9 ቢሊዮን ብር እንደደረሰ ነው ባንኩ ያስታወቀው። ተቀማጭ ገንዘብም በተመለከተ በበጀት አመቱ 9.3 ቢሊዮን ብር ተሰብስቦ ያጠቃላይ የባንኩ የተቀማጭ ገንዘብ መጠን 45.5 ቢሊዮን ብር ማድረስ መቻሉ ተገልጿል። የብድር መጠኑም 34.2 ቢሊዮን ብር ስለማድረሱ ባንኩ ጨምሮ ያሳወቀ ሲሆን አጠቃላይ የተከፈለ ሀብቱ 3 ቢሊዮን ብር መድረሱን አመልክቷል። በተጨማሪም ባንኩ የደንበኞቹን ቁጥር 6.2 ሚሊዮን አድርሻለሁ ያለ ሲሆን በበጀት አመቱ 31 አዳዲስ ቅርንጫፎችን በመክፈት አጠቃላይ የቅርንጫፎች ቁጥር 420 መድረሱን ገልጿል። ተመልካቾቻችን ቀሪ የቢዝነስ ዜናዎችን ደግሞ ተከታትለን እንመለስ። ወደ ውጭ ዜና ስናልፍ በጎረቤት ሶማሌ ፕሬዝዳንቱና ጠቅላይ ሚኒስትሩ ከባድ ሽኩቻ ውስጥ መግባታቸው ተሰማ። ሁለቱ የሀገሪቱ ግምቱ ባለስልጣን ፕሬዝዳንት መሐመድ ፋርማጆና ጠቅላይ ሚኒስትር ሐሰን አሊ ካሂር መካከል በሀገሪቱ ምርጫ መቼና እንዴት ይደረግ በሚለው ላይ ልዩነት ተፈጥሮ መቆየቱን ቢቢሲ ዘግቧል። ጠቅላይ ሚኒስትር ሐሰን አሊ ካሂር ጉዳያቸው ለሀገሪቱ ምክር ቤት ቀርቦ በአብላጫ ድምጽ ከስልጣናቸው እንዲለቁ ተደርጓል። በድምጽ አስጣጥ ሂደቱ ከሀገሪቱ 178 እንደራሴዎች መካከል 170 የሚሆኑ ጠቅላይ ሚኒስትሩ ስልጣን መልቀቅ እንዳለባቸው ሲሉ ድምጽ ሰጥተዋል።
በድምጽ አሰጣጥ ሂደቱ ከሀገሪቱ 178 እንደራሴዎች መካከል 170 የሚሆኑት የጠቅላይ ሚኒስትሩ ስልጣን መልቀቅ አለባቸው ሲሉ ድምጻቸውን ሰጥተዋል። ጠቅላይ ሚኒስትሩ በመጪው መጋቢት ወር ምርጫ በሀገሪቱ መካሄድ አለበት ሲሉ፣ ፕሬዝዳንቱ ግን የሶማሊያ ዜጎች በተወካዮቻቸው ሳይሆን ቀጥታ የሚሳተፉ ከሆነ ብቻ ነው ምርጫ መደረግ ያለበት የሚል አቋም ይዘዋል። የጠቅላይ ሚኒስትሩ ከስልጣን መነሳት የአውሮፓ ህብረትን ጨምሮ በርካታ ሀገራት ያወገዙ ሲሆን፣ ውዝግቡን ተከትሎ አሁን በሀገሪቱ የኢንተርኔት አገልግሎት ተቋርጧል። ሱዳን በዳርፉር እየደረሱ ያሉ ተከታታይ ጥቃቶችን ተከትሎ ተጨማሪ ወታደሮችን ወደ ስፍራው ልትልክ ነው። የሀገሪቱ ጠቅላይ ሚኒስትር አብደላ ሐምዶክ እንዳስታወቁት መንግስት የዜጎችን ደህንነት ለማስጠበቅ ተጨማሪ ወታደሮችን በዳርፉር ያሰፍራል። ጠቅላይ ሚኒስትሩ ይህን ያሉት ያልታወቁ ተጣቂዎች በአካባቢው በሚፈጽሙት ጥቃት ከ80 በላይ ንጹሃን ዜጎች ለህልፈት መዳረጋቸውን ተከትሎ ነው። እስካሁን ድረስ ለጥቃቱ ኃላፊነት የወሰደ ቡድን የለም። በዳርፉር እንደ ኢትዮጵያን አቆጣጠር ከ2003 ጀምሮ በመቶ ሺዎች የሚቆጠሩ ሰዎች በመንግስት ኃይሎችና በታጣቂ ኃይሎች መካከል በተደረገው ውጊያ ህይወታቸውን አጥተዋል። በሚሊዮን የሚቆጠሩ ደግሞ ከቤታቸው ተፈናቅለዋል። በአፍሪካ በያዝነው አመት በኮቪድ-19 ምክንያት በወባ በሽታ የሚከሰት ሞት በእጥፍ ሊጨምር ይችላል ሲል የዓለም ጤና ድርጅት አስታወቀ። በአፍሪካ የኮቪድ-19 ወረርሽኝን ለመቆጣጠር ጥረት በሚደረግበት በአሁኑ ወቅት በወባ በሽታ የሚከሰት የሞት መጠን እየጨመረ እንደሆነ ነው ድርጅቱ ያስታወቀው። በተለይ በያዝነው የፈረንጆቹ አመት በአህጉሪቱ በወረርሽኙ ሳቢያ ከወባ በሽታ ጋር ተያያዥነት ያለው የሞት መጠን ከእጥፍ በላይ ሊጨምር እንደሚችል ተገልጿል። በወረርሽኙ ምክንያት በዓለም አቀፍ ደረጃ የወባ በሽታ ለማከምና ለመከላከል የሚረዱ ሰፋፊ መርሃ ግብሮች መዘጋታቸው በሽታው የሚያደርሰው ጉዳት ለመቆጣጠር አዳጋች እያደረገው መምጣቱም ተናግረዋል። ለአብነት በኬንያ በወባ በሽታ የተያዙ ታማሚዎች በኮሮና ቫይረስ እጠቃለሁ በሚል ፍርሃት ወደ ጤና ጣቢያዎች እንደማይመጡ፣ ይህም ለሞት እያጋለጣቸው መሆኑን የዘገበው አልጀዚራ ነው። በአሜሪካ ሆስፒታሎች በኮሮና ቫይረስ ታማሚዎች መጨናነቃቸውንና ባለፉት 4 ተከታታይ ቀናት በየቀኑ ከ1000 በላይ ሰዎች ለህልፈት መዳረጋቸውን ተከትሎ ባለሙያዎች ዳግም የእንቅስቃሴ ገደብ እንዲጣል እየጠየቁ ነው። በሀገሪቱ የተለያዩ ግዛቶች ከቫይረሱ ጋር በተያያዘ ከፍተኛ የሞትና የመያዝ አዳዲስ ቁጥሮች እየተመዘገቡ ሲሆን፣ ባለፉት 4 ተከታታይ ቀናት በየቀኑ የተመዘገበው ከ1000 በላይ የሞት አሃዝም እስካለፈው እሁድ አጠቃላይ የሟቾችን ቁጥር 146000 አድርሶታል። እንደ የአሜሪካ የበሽታዎች መከላከልና መቆጣጠር ማዕከል ቅድመ ትንበያ ደግሞ ይህ ቁጥር በፈረንጆቹ ነሐሴ አጋማሽ ወደ 175000 ከፍ እንደሚል ተገምቷል። ይህን ተከትሎ 150 የሚደርሱ ታዋቂ የጤና ሙያተኞች፣ መምህራን፣ ሳይንቲስቶች፣ ነርሶችና ሌሎች ሙያተኞች የእንቅስቃሴ ገደብ እንዲጣል እየጠየቁ ሲሆን፣ ሙያተኞች ከቁጥጥር ውጪ የሆነውን የቫይረሱ ስርጭት ለመገደብ ዳግም እንቅስቃሴ ይገደብ ሲሉ መሪዎችን እየጠየቁበት ደብዳቤም ተፈርሞበታል። ለፕሬዝዳንቱ አስተዳደር፣ ለኮንግረስ አባላትና ለግዛት አስተዳዳሪዎች የተጻፈው ይህ ደብዳቤ 20000 አሜሪካውያንን በማጣት መንገድ ላይ ነን፣ ነገር ግን ሰዎች በየሬስቶራንት ባሮች ይመገባሉ፣ ይጠጣሉ፣ ንቅሳትና ማሳጅ ቤትም ይሄዳሉ፣ የትኛውም ግን አስፈላጊ አይደለም ብለዋል። በአሜሪካ ካለፈው አርብ ጀምሮ ካሊፎርኒያ፣ ጆርጂያ አዳዲስ በቫይረሱ የመያዝ ክብረ ወሰኖችን ያስመዘገቡ ግዛቶች ሆኗል የተባለ ሲሆን፣ በቴክሳስ ደግሞ ዶክተሮች ህመምተኞች በሆስፒታሎች እጥረት ምክንያት በቤታቸው እንዲሞቱ ለመላክ ሊወስኑ ይችላሉ መባሉም ተዘግቧል። ሲኤንኤን የዘገባው ምንጭ ነው። በመጨረሻም ስፖርታዊ መረጃዎችን እናደርሳችኋለን። ተከታተሉት። ተመልካቾቻችን፣ ከፕራይም ሚዲያ ለለቱ ያዝንላችሁ ዜናዎች ይሄን ይመስሉ ነበር። ከዜናዎቹ ጋር አብራችሁ ቆዩት። የርሳለም ሁሉ ሳንኝ ከቀሪው የፕራይም ሚዲያ ፕሮግራሞች ጋር መልካም ቆይታ።